Selam selam yurdu bak temelkaçocuğum biz hemen kafetengi YouTube'a gelen YouTube video çünkü kanyalı. Bamsengi ne tesis kemetno ya yürüyorum ha şevelerle mi tesis müzik videosu yani him müzik video ama Emmanuel Gabramed'in direktörü kav. IKEA Production demo producer gotal. Yihim video besu samintu 600 shi yital lamayet chila. አራተኛ ነጥብ እስከመጥነው ገዳይ የተሰኘው እንዲማክ ሙዚክ ቪዲዮ ሲሆን ይህ ሙዚክ ቪዲዮ ባንተና ኃይሉ ዳይሬክተር አርጎ በታሪኩ አማረቅ ንብሩ ተሰርቷል። ይህ ሙዚክ ቪዲዮ በሳምንት ውስጥ ከ1 ሚሊዮን በላይ እይታ ማግኘት ችሏል። እጅግ ምጥጥ ቆንጂዬ በምን ትጠራ ማንብዬ አሄ በሶስተኛ ነጥብ ኦበይም የተሰኘው ማሊክ ገብረጊዮርጊስ ሙዚክ ቪዲዮ ሲሆን ይህ ሙዚክ ቪዲዮ በበረከት ወልዱ ቅንብሩ ሲሰራ በሃሁ ቤት ዳይሬክቲንግ ሊሰራ ይችላል። ይህ ሙዚክ ቪዲዮ በአንድ ሳምንት ውስጥ ከ1 ሚሊዮን በላይ እይታ ለማግኘት ይችላል። ይነሐል የታከመ ከመይል አነ በቃል ፍቅር ወዲት ትገልጽ አነ አንተ አነ ሁለተኛ ነሽ ሸጊ ሸጊቱ የተሰኘው የሚኪያ ሙዚክ ቪዲዮ ሲሆን ይህ ሙዚክ ቪዲዮ በሁለት ሳምንት ውስጥ ከ1 ነጥብ 4 ሚሊዮን በላይ እይታ ለማግኘት ይችላል። አይ ወይ ነዶ ልቤ አንቺን ፍቅር ተላምዶ አይ ወይ ነዶ ልቤ አንቺን ፍቅር ተላምዶ እኔ የወደድኳት እሷ የተላችኝ እኔ የወደድኳት እሷ የተላችኝ ስማዳ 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 ገባችኝ። ባንደኛነት ደረጃ አስቀምጠው ማንነው የተሰኘው የዝናሹ ቢን ስራ ሲሆን ይህ ሙዚክ ቪዲዮ በኤርሚያስ ዳኝ ተቀናብሮ በታሪኩ ባባ ዳይሬክት ተደርጓል። ሙዚክ ቪዲዮውን በ3 ሳምንት ውስጥ ከ2 ሚሊዮን በላይ እይታ ለማግኘት ችሏል። አይቼም መኘው ውስጤ ታተሞ አያየሁ ፍቅር ትንከማን ጋር ነው የማ